በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ ሥራ ልስጥህ ወይስ እንደ ቸርነቴ? ይህን የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ለምን ተናገረው? ለማን ተናገረው? የሚለውን ኋላ መለስ ብለን የምናየው ይሆናል። ይህን ዛሬ ወደ እናንተ የምናደርሰውን መርሃ ግብራችንን ወደ ማጠቃለሉ ስንደርስ ማለት ነው። እጅግ በጣም መሰረታዊ የሆነ ብዙዎች የሚሰናከሉበት በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን እምነትና ስርዓት ውስጥ የሌሉ በሌላ እምነት ውስጥ ያሉ በዚህ አሁን ዛሬ በምንነጋገርበት ጉዳይ ላይ የራሳቸውን አስተያየት በመስጠት እንዲህ አይነት ነገር እኮ አያስፈልግም ብለው የሚናገሩን ስለሆነ ለሁላችንም መልስ እንዲሆነን እኛም ደግሞ በዚህ አሁን በምንነጋገርበት ነገር እንድንጸናና የምናደርገውም ነገር ትክክለኛ እንደሆነ እንድንረዳው በማጠየቅ ነው። አምላካችን እንደ ቸርነቱ ለዛሬ በኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እናንተ በመናደርሰው በማህደረ ተዋሕዶ ሊያስተምረን ሊመክረን በልባችንም በቸርነቱ እንዲያሳድርልን ደጅ እየጠና ነው እንድንሰማው የፈቀደልን እምነትና ስራን የተመለከተ ነው። ስለዚህ እግዚአብሔር አምላካችን የሚያስተምረንን እንዲናደምጣለን። አሁንም መጽሐፍት በተለያየ መልኩ የሚነግሩንን እሱ አምላካችን ለሁላችንም ደግሶ ብሉ ጠጡ ህይወት በረከት ይሁናችሁ ብሎ ያስቀመጠልን እነዚህን መልእክቶቻችንን መነጋገራችንን እንቀጥላለን። ይህንን እንድናደርግ የረዳን እድሜውን የሰጠን ቸርነቱን አብዝቶልን ለዚች ቀን ያደረሰን የፍቅር አምላክ ቸሮ መድኃኔዓለም የቃሉ ባለቤት ክብርና ምስጋና ለእርሱ ይሁን። የሁላችንም እናት ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት አቁራሪተ መዓት አፍጣኒተ ረድኤት እናቱ ንጽሕትም ስሟ የከበረ የተመሰገነ ይሁን። እንደ ሥራ ልስጥህ ወይስ እንደ ቸርነቴ የሚለውን ርዕሰ ጉዳይ ከመነጋገራችን በፊት ወደ እርሱ የሚያደርሰንንና በተለይም ለዛሬ በስፋት ልንነጋገርበት ያስፈለገንን ዋናውን ጭብጥ በቅድሚያ እናደምጣለን። በተለይም ከእምነትና ከሥራ ጋር የተያዘ ስለሆነ ማለት ነው። ሁለት ጥቅሶች አሉ። ሁለቱም ጥቅሶች የሚጋጩ የሚመስሉ ናቸው። ግን በትምህርቱ በበለጠ በዝርዝሩ በትርጓሜው የምንማማረው ነገር ስላለ ያንን እያየን ወደ ርዕሰ ጉዳያችን እንመጣለን ማለት ነው። ሐዋርያው ቅዱስ ጳውሎስ ወደ ሮሜ ሰዎች በጻፈው መልእክቱ የመጀመሪያው ጥቅስ ሰው ያለ ሕግ ሥራ በእምነት እንዲጸድቅ እንቆጥራለን በማለት ተናግሯል። ሮሜ ምዕራፍ 3 ቁጥር 28 የጌታ ወንድም የተባለው ቅዱስ ያዕቆብ ደግሞ ሰው በእምነት ብቻ ሳይሆን በሥራ እንዲጸድቅ ታያላችሁ ብሏል። ያዕቆብ ምዕራፍ 2 ቁጥር 24 በተለይ ይሄ ያዕቆብ ምዕራፍ 2 ላይ በሙሉ የሚናገረው አብዛኛው የሚናገረው እምነትና ሥራ እንዴት እንደ ነፍስና ሥጋ ተዋህደው መሄድ እንደሚገባቸው ነው። ታዲያ አሁን በተናገርናቸው በሁለቱ ጥቅሶች መካከል ተቃርኖ የለምን የሚል ጥያቄ ቢኖር መልሱ በፍጹም አይቃረኑም የሚል ምላሽ ይኖረውና ይጀምራል። ሥራ ማለት አንድ ሰው ካመነ በኋላ እምነቱን በተግባር የሚገልጥበት መንገድ ነው። ለእግዚአብሔር እገዛለሁ እርሱንም አመልካለሁ ሲል ይሰግዳል። በበደለ ጊዜ ንስሐ ይገባል። ይህም ጾምን፣ ጸሎትን፣ ስግደትን፣ ምጽዋትን ያስከትላል። የእግዚአብሔርን በዓላት ያከብራል። ይህንንና ይህን የመሳሰሉትን ሥራ ደግሞ ሥራዎቹ ደግሞ ምግባር ይባላሉ። በእምነት መጽደቅ ወይም በጸጋው መዳን ማለት አንድ ሰው ስላመነ ብቻ ያለ ምግባር ሃይማኖት ወይም ሥራ ይጸድቃል ማለት አይደለም። ሐዋርያው ቅዱስ ጳውሎስ ሰው ያለ ሕግ ሥራ በእምነት እንዲጸድቅ እንቆጥራለን ሲል ለሰው ሕግን ወይም ነቁጧን እንኳ ሳያጓድድ በብቃቱ ትእዛዛትን መፈጸም የማይቻል በመሆኑ በተቻለው መጠን በእግዚአብሔር አጋዥነትና ቸርነት ሲወድቅ እየተነሳ ሕግን ሲተላለፍ ንስሐ እየገባ ይጸድቃል እንጂ ሰው ሆኖ የማይበድል አይገኝም ሲል ነው። ሰው የሚጸድቀው ሕግን በመፈጸሙና ባለመፈጸሙ ቢሆን ኖሮ የሚጸድቅ ማንም ባልተገኘ ነበር። ነገር ግን ሕግን መጠበቅ ቢፈልግም አንዳንድ ጊዜ በሥጋው ጾር እየተረታ በመውደቁ የእግዚአብሔር ምሕረት አስፈለገው። ለዚህም ነው ጻድቅ ሰባት ጊዜ ይወድቃልና ይነሳማል የተባለው በምሳሌ 24 ቁጥር 16። ጻድቃን የሚወድቁት ወይም ሕግን የሚተላለፉት ፈልገው ሳይሆን የሥጋቸው ፍትወት ሲያይልባቸው በመሆኑ ወዲያው በፈጸሙ ስህተት ተጸጽተው ንስሐ ገብተው ከወደቁበት ይነሳሉ። ጻድቃን ግን ውድቀታቸውን ያያሉ እንዲል ምሳሌ 29 ቁጥር 16። ንስሐ መግባት ደግሞ ምግባር ነው። ቅዱስ ጳውሎስ ሕግ አያስፈልግም ሥራም አይጠቅምምም አላለም። እንዲያውም በተደጋጋሚ ያስተማረውን ትምህርት ብንመለከት ስለ ሥራ አስፈላጊነት አስተምሯል። ለምሳሌ
እርሱ ጌታችን ለእያንዳንዱ እንደ ሥራው ያስረክበዋል የሚላለ እንዲሁም ደግሞ እያንዳንዱ የሚያደርገውን መልካም ነገር ሁሉ ከጌታ በብድራት እንደሚቀበለው ታውቃላችሁ የሚልም አለ እንዲሁም ደግሞ ስለ እርሱ ስለ ክርስቶስ መከራ ልትቀበሉ እንጂ ልታምኑ ብቻ አይደለም ይላለም ደጋግሞ ስለ ሥራ አስተምሯል ሮሜ ምዕራፍ 2 ቁጥር 6 ኤፌሶን ምዕራፍ 6 ቁጥር 8 ፊልጵስዩስ ምዕራፍ 1 ቁጥር 29 እንግዲህ አንድ ሰው ያው መዳን በጸጋው ብቻ ነው ብሎ በሚጠይቀን ጊዜ በእምነት ከአመንክ ትድናለህ ብሎ በሚጠይቀን ጊዜ እንዲህ ቦታ እኮ ስለ ሥራ ያነሳል ብለን ለመናገር አቅም እንዲኖረን ነው እነዚህን ጥቅሶች እንግዲህ እየጻፈን መከታተል የሚገባን መልካሙ ሥራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ብሎ ጌታችን እንዳዘዘ የሚያምን ሰው እምነቱን በሥራው መግለጥ ይገባዋል ማቴዎስ ምዕራፍ 5 ቁጥር 16 ነገር ግን ደግሞ በሥራዬ ብቻ እጸድቃለሁ ሊልም አይገባውም ማንንም እንዳይመካ ከሥራ አይደለም ተብሏልና ኤፌሶን ምዕራፍ 2 ቁጥር 8 ይህም እኛ ከሲኦል ወደ ገነት ከኃጢአት ወደ ጽድቅ የመጣ ነው በእኛ ሥራ ሳይሆን ኢየሱስ ክርስቶስ በመስቀል ላይ በከፈለልን ቤዛነት በመሆኑ ነው ክርስቶስ የከፈለውን ካሳ ሰው ሊፈጽመው አልቻለም ስለዚህ የርሱ ቤዛ መሆን አስፈለገ በክርስቶስ ሞት ያገኘነው ክብር በእኛ ጥረት ግረት ልናገኘው አንችልም የጌታችንን ስለኛ ቤዛ መሆን የምናውቀው ደግሞ በእምነት ነው በአምላካችን መስዋዕትነት አምነን ያገኘነውን ልጅነት ለመጠበቅ ግን ሥራ ያስፈልገናል እምነትና ሥራ እንደ ሰው ነፍስና ሥጋ ናቸው አንዱ ያላንዱ ጭራሹን ዋጋ የለውም ከነፍስ የተለየ ሥጋ የሞተ እንደሆነ እንዲሁ ደግሞ ከሥራ የተለየ እምነት የሞተ ነው ተብሎ እንደ ተጻፈ እምነት ብቻውን አያጸድቅም ያዕቆብ ምዕራፍ 2 ቁጥር 26 ጌታችንም በወንጌል እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው ብሏል ዮሐንስ ወንጌል ምዕራፍ 6 ቁጥር 47 ይህ ማለት ግን ክርስቶስ የባህሪ አምላክ እንደሆነ ማመን ብቻ ያጸድቃል ማለት አይደለም ምክንያቱም ርኩሳን መናፍስት ወይም አጋንንት እንኳ የክርስቶስን አምላክነት አውቀው የሕያው የእግዚአብሔር ልጅ ነህ እያሉ ሰግደውለታል ማርቆስ ምዕራፍ 3 ቁጥር 11 ማቴዎስ ምዕራፍ 8 ቁጥር 29 ደግሞ ሐዋርያው ቅዱስ ያዕቆብ አጋንንት ደግሞ ያምናሉ ይንቀጠቀጡማልም ሲል ተናግሯል ያዕቆብ ምዕራፍ 2 ቁጥር 19 አጋንንት እስኪንቀጠቀጡ ድረስ ይመኑ እንጂ ምግባራ ሃይማኖት ወይም ሥራ ማለትም ንስሐ ጸሎት ምስጋና ስግደት ሌላም የላቸውም ስለዚህ አይጠቀሙም ድነትም አያገኙም አንድ ሰው በእምነት ብቻ እጸድቃለሁ ካለ እንዳጋንንት ሆነዋል ማለት ነው በመሆኑም አንድ ሰው ክርስቲያን የሚያሰኘው ሃይማኖትን ከምግባር አዋህዶ ከያዘ ብቻ ነው የእምነት መገለጫዋ ሥራ ናት የሚያምነው ከማያምነው በሚሰራው ሥራ ይለያል በልብ ያመኑትን በአፍ መመስከር ወይም በሥራ መግለጥ ይገባል መጽሐፍ አመንኩ ስለዚህም ተናገርኩ እንዳለ መዝሙር 115 ቁጥር 1 መልካም ወይም ክፉ እንዳደረገ እያንዳንዱ በስጋው ወራት የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል በማለት ቅዱስ ጳውሎስ የተናገረው እያንዳንዱን ሥራው ተከትሎት እንደሚሄድ አስተምሯል ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ጌታችን ኢየሱስ ክርስቶስም ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ ብሏል ራእይ ምዕራፍ 22 ቁጥር 12 ከእምነት በኋላ በሚፈጸመው ምግባር ወይም ሥራ እያንዳንዱ ለጽድቅና ለኩነኔ ይጠራል ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ሥጋዬን እየጎሰምኩ አስገዛዋለሁ በማለት ሐዋርያው የተናገረውም የሥራን አስፈላጊነት የሚገልጥ ነው አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ቅዱስ ጳውሎስ ሥጋውን የሚጎሰመው ወይም የሚገዛው በጾም በጸሎትና በስግደት ነው እነዚህም ምግባራ ሃይማኖት ወይም ሥራ ይባላሉ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ፈተና እንዳትገቡ ትጉና ጸልዩ ያለውም ለዚህ ነው ማቴዎስ 26 ቁጥር 41 እንዲሁም ፍጹም ልትሆን ብትወድ ሂድና ያለህን ሽጥ ለድሆች ስጥ በማለት ባለጠጋውን ጎበዝም አዞታል ማቴዎስ ምዕራፍ 19 ቁጥር 21 ጸሎትና ምጽዋት ከእምነት በኋላ የሚፈጸሙ ምግባራት በመሆናቸው መጽሐፍ ቅዱስ በተደጋጋሚ እነዚህን መፈጸም እንደሚገባ ያስተምራል። ቅዱሳን ሐዋርያትም ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል ብለዋል። የሐዋርያት ሥራ ምዕራፍ 14 ቁጥር 21 በብዙ መከራ ማለታቸውም
እምነታቸውን በሥራ በሚገልጡ ጊዜ የሚመጣባቸውን መከራ በጸጋ ተቀብለው ፈተናውን ማለፍ እንዳለባቸው መናገራቸው ነው። ይህ ደግሞ ሥራ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ዳግም በሚመጣበት ወቅት የሚጠይቀው ጥያቄ ምን ሰርታችኋል የሚል ነው። ተርቤ አብልታችሁኛልን? ተጠምቼ አጠጥታችሁኛልን? እንግዳ ሆኜ ተቀበላችሁኛልን? ታርዤ አልብሳችሁኛልን? ታምሜ ጠይቃችሁኛልን? ታስሬ ወደኔ መጣችኋልን? የሚሉት የጌታ ጥያቄዎች ምግባርን ወይም ሥራን የሚጠይቁ ናቸው። ማቴዎስ ምዕራፍ 25 ቁጥር 36 እስከ 46 እነዚህንም የፈጸመ ወደ ዘላለም ሕይወት ሲሄድ ያልፈጸማቸው ደግሞ ወደ ዘላለም ቅጣት ይወረወራል። ሥራ ብቻውን አያጸድቅም፣ እምነትም ብቻውን አያድንም። ሁለቱም እንደ ነፍስና ሥጋ የግድ መዋሃድ አለባቸው። ለዚህም የሚከተለውን ታሪክ እንመልከት ይላል። ወደ ራሳችን መጣን ማለት ነው። አንድ አባት ለ40 ዓመታት በበረሃ በአታጽንተው በጾም በጸሎት ተወስነው ከኖሩ በኋላ እግዚአብሔር አምላካችን ተገልጦ እንደ ሥራ ልስጥህ ወይስ እንደ ቸርነቴ አላቸው። እኒህም አባት 40 ዓመት ሙሉ ከሰው ርቀው ንጽህ ጠብቀው በጾምና በጸሎት ተወስነው የኖሩ በመሆናቸው እንደ ሥራዬ ስጠኝ አሉት። በዚህ ጊዜ በየለቱ ከፍሬ የማትለይ በእግዚአብሔር ቸርነት የተሰጠቻቸው አንዲት የወይን አረግ ነበረች። እናም እሷው ደረቀችባቸው። በፊት ሁሌም ፍሬ ነበራት ማለት ነው። አሁን ደረቀች። በአንድ በኩል ወይኗን የምታጠጣ፣ በሌላ በኩል ለእርሳቸው መጠጥ የምትሆን ምንጭ ነበረች። እርሷም ነጠፈች። የሚበሉትም የሚጠጡትም አጡ። የተወሰኑ ቀናትንም እንዲሁ ባፋቸው ምንም እህል ሳይቀምሱ አሳለፉ። ረሃቡ ሲጠናባቸው ልመና ይወጣሉ። በየቤቱ ተዘዋውረው በእንተ ስማ ለማርያም እያሉ ቢለምኑ ሰው ለራሱ እየሳሳ ጨከነባቸው። ሰው ለለመነው የሚሰጠው በእግዚአብሔር ቸርነት ነውና። ድንገት አንዲት ሴት ቤት ሲደርሱ በዚህ በረሃብ ዘመን ማን ይዘከረኛል ብለው ነው የሚለፉት አለቻቸው። እርሳቸውም እኔ በ40 ዓመት እንዲህ ባለ ቦታ ዘግቼ እኖር ነበር ብለው ታሪካቸውን አወጓት። እርሷም እንግዲያውስ የ20 ዓመት ተጋድሎ ለእኔ ይስጡኝና ካለችኝ ላካፍሎት ብትላቸው እሺ ብለው ተስማሙ። ያገኟትንም ይዘው ወደ በዓታቸው ተመለሱ። ያገኟት ቁራሽ ጥቂት ስለነበረች ወዲያው ብታልቅባቸው ተመልሰው ወደዚያችኛዋ ሴትዮ ቤት ሄዱ። እርሷም የቀረውን የ20 ዓመት ይስጡኝ አለቻቸው። ተርበዋልና ተስማሙ። አሁን ያ ሁሉ የ40 ዓመት ተጋድሎ በጥቂት ቀን ረሃብ አለቀ። እግዚአብሔር ድጋሚ ተገለጠላቸውና አሁንስ እንደ ሥራዬ ልስጥህ ወይስ እንደ ቸርነቴ አላቸው። መለስ ብለው ቢያስቡት ለካ የ40ውን ዘመን ሥራቸውን በቁራሽ እንጀራ ምክንያት አጥተውታል። እናም እንደ ቸርነት ስጠኝ እንጂ የሥራዬን ዋጋስ ከኩርማን እንጀራ እንደማያልፍ አይቼዋለሁ አሉት። እንደዚህ ሁሉ አንድ ሰው የፈለገውን ያህል ሥራ ቢኖረው የእርሱ ብዙ ሥራ ከእግዚአብሔር ቸርነት ጋር አይወዳደርም። ሆኖም ግን ቸርነቱን ተስፋ በማድረግ እያንዳንዱ የአቅሙን ሰርቶ መገኘት ይጠበቅበታል። ሃይማኖት ማለት እምነትና ሥራ አንድ ላይ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በአንድ ወቅት ደቀ መዛሙርቱ እንዲያስተምሩ አጋንንትንም እንዲያወጡ ይልካቸዋል። በዚህን ጊዜ አንድ ጋኔን ያደረበት ልጅ ያለው ሰው ወደ ደቀ መዛሙርቱ ቀርቦ ልጁንም አቅርቦ ፈውሱልኝ አላቸው። ይሁን እንጂ በጊዜው አልተቻላቸውም። ያም ሰው ተስፋ ባለመቁረጥ ወደ ጌታችን ይዞት ይቀርባል። ጌታችንም ጋኔኑን ገሰጸውና አስወጣው። ደቀ መዛሙርቱ ግን ለምንድን ነው እኛ ልናስወጣ ያልቻል ነው ብሎ ጌታን ጠየቁት። እርሱም ስለ እምነታችሁ ማነስ ነው ብሎ መለሰላቸው። ከዚያም አያይዞ ይህ አይነቱ ጋኔን ከጾምና ከጸሎት በቀር አይወጣም ሲል አስረዳቸው። ማቴዎስ ምዕራፍ 17 ቁጥር 11 ከዚህ እንደምንረዳው እንግዲህ እምነት ያለው ሰው ተግባሩን የሚያከናውነው በምግባሩ መሆኑን ነው። ደቀ መዛሙርቱ በሽተኛው ወደ እነርሱ ሲመጣ ቢጾሙና ቢጸልዩ ኖሮ ጋኔኑም ይወጣል፣ ጌታችንም ስለ እምነታችሁ ማነስ ነው ባላላቸው ነበር። ስለዚህ ሃይማኖት አለኝ እያለ ሥራ የማይሰራ ሰው እምነቱ ሕጹጽ ወይም ጎዶሎ ነው። በዚህ ሁኔታ የሚተረጎም በመሆኑ ሁለቱ ከላይ ያነሳናቸው የመጽሐፍ ቅዱስ ጥቅሶች አይጣሉም። እምነትና ሥራን አስተባብረን የምንኖርበትን እርሱ አምላካችን ጥበብ ማስተዋሉ እንዲያድለን ፈቃዱ ይሁንልን። መቼም በዚህ ውስጥ እንኳ ራሱ ሁላችንም ያመንበትን በሥራ በምን መልኩ መግለጥ እንዳለብን
እየተማማርን ነው ወይም ደግሞ አንድ ነገር አግኝተናል ብለን ተስፋ እናደርጋለን። እግዚአብሔር አምላካችን አሁንም በዚች በነጻች በጎላች በተዋህዶ ምነታችን ጸንተን የምንመላለስበት ልቦናውን ማስተዋሉን በይቅርታው እንዲሰጠን ጾማችን፣ ጸሎታችን፣ ምጽዋታችን፣ እርሱን አምላካችን ደጅ መጥናታችን ቅድም እንደተባለው በብዙ መከራና ድካም ነውና መንግስቱ የምትወረሰው ያንኑ የምናደርገውን እሱ በቸርነቱ በእምነት አድርገነው እምነትና ስራችንን በስራ ገልጠን ማነው በተግባር ገልጠን የጌታችን አምላካችን መራይታችን ኢየሱስ ክርስቶስ ከገቡ መጣት ካገኙ ማጣት የለባት መንግስቱን ለሞረስ በቸርነቱ እንዲያበቃን ፈቃዱ ይሁንልን። ለዛሬ ቆየን የመጽሐፍ ቅዱስ ጥናት ሁለተኛ መጽሐፍ በዲያቆን አባይ ነካሴ ተጽፎ ከነበረው ያገኘነው ነጥብ ነው። ባለፈው እንደነገርናችሁ በጣም ብዙ ቁም ነገሮች አሉ እንደዚህ በዚህ መጽሐፍ ምናገኛቸው እንዲሁ አለፍ አለፍ ይያል እንማማርባቸዋለን። ቸርነቱን ለሁላችን ማብዝቶ ለዚሳትና ደቃ አድርሶ በዚህ መልኩ እንድንማር ይፈቀደልን የሁላችን አባት ቸሩ መድኃኔዓለም ክብርና ምስጋና ለርሱ ይሁን። አይም በሃይማኖት ጸንተን በምግባር ቀንተን እሱ አምላካችን በቸርነቱ ለኛ ያሰባትን መልካሙን ነገር በይቅርታው እንዲያድለን እንዲያበዛልን እንዲያጸናልን ፈቃዱ ይሁንልን። በዩቲዩብ ማደረ ተዋህዶ፣ በፌስቡክም ማደረ ተዋህዶ፣ በቴሌግራምም በዋትስአፕም ማደረ ተዋህዶ እንደ እግዚአብሔር ፈቃድ ሰብስክራይብ ያደረጋችሁ በተለየ ደውል ምልክቷን እየተጫናችሁ ወደ እናንተ በየቀኑ ምናወጣቸው መልእክቶች እንድትከታተሉ ከወዲሁ በድጋሚ ባጽኖት መልእክቱ እናስተላልፋለን። በድጋሚ በተለይ በቫይበር መልእክቱ የሚደርሳችሁ ወገኖቻችን ያው እኛ ምንልክላችሁ ማለት ነው እናንተው ራሳችሁ እዛ ቫይበር ግሩፕ ውስጥ አንድ ወይም ሁለት ሰብስክራይበር ካላችሁ ልክ መልእክቶቹ ሲወጡ እዛው ላላችሁበት ግሩፕ እናንተው ራሳችሁ ሼር እንድታረጉ ወይም እንድታካፍሏቸው በዚሁ አጋጣሚ መልእክቱን ለማስተላለፍ እንወዳለን። አቤቱ አንተን መፍራትን በልቦናችን በጓም ልኮትህንም በህሊናችን ጨምር። ይቆየና